ይህ የኢትዮጵያ ቴሌቪዥን ነው። እንዴት አምሽታችኋል? የተወደዳችሁ ተመልካቾቻችን የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሐሙስ ኢቲቪ ዜና 57 ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ሸጎሌ አካባቢ ከሚገኘው በቀጥታ ወደ እናንተ መድረሱን ይጀምራል። ሮዛ መኮንን ዜናዎቹን የመረው አብራያችሁ ቆያለሁ። የምናስቀድመው አበይት ጉዳዮችን ይሆናል። የመንግስት አመራሮች ያቅም ግንባታ ስልጠና አንደኛው የሌላኛውን ችግር እንዲረዳና ለጋራ መፍትሄ እንዲተጋ እድል የፈጠረ ስለመሆኑ ሰልጣኝ አመራሮች ገለጹ። ከውጭ እስራኤል በጋዛ ያካሄደች ያለውን ወታደራዊ ዘመቻ ተከትሎ ደቡብ አፍሪካ ሀገሪቱ ባለም አቀፍ ፍርድ ቤት ልትጠየቅ ይገባል አለች የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57 ታጫጭር ዘገባዎችን በማስቀደም ይጀምራል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በአፍሪካ ኢንዱስትሪ ማሳደግ የቅንጦት ሳይሆን ግዴታ መሆኑን ተናገሩ። በአዲስ አበባ ከተማ እየተካሄደ በሚገኘው የአፍሪካ የምጣኔ ሀብት ጉባኤ ላይ የተሳተፉት ፕሬዝዳንት ሳህለወርቅ ዘውዴ በተለይ የውጭ ንግድ መሰረት ያደረገ ኢንዱስትሪ አቅም መፍጠር እንደሚገባ ጠቁመዋል። ጉባኤው የአፍሪካን ኢንዱስትሪ በዘላቂነት ለማሳደግ ታሳቢ ያደረገ ሲሆን አፍሪካ በ2063 የበለጸገች አህጉር ለመሆን ለያዘችው ውጥን መደላድል ለመፍጠር ያለመ ነው። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በበኩላቸው በዘርፉ ያሉ ማነቆዎችን ለመፍታት እንደ አህጉር በጋራ ሊሰራ እንደሚገባ አስገንዝበዋል። ኢትዮጵያ የኢንዱስትሪ ዘርፉ ላይ መነቃቃት እንዲኖር ሰፊ ክትትል እያደረገች መሆኑንም አቶ መላኩ በጉባኤው ተናግረዋል። በኢንዱስትሪው ዘርፍ ኢትዮጵያ፣ ግብጽ፣ ሞሮኮና ደቡብ አፍሪካ መሻሻል ያሳዩ ሀገራት መሆናቸው ተመላክቷል። ጉባኤው ለሁለት ቀን የሚቆይ ሲሆን በዘርፉ ያሉ ፖሊሲዎችና የእድገት አማራጮችም ይፈተሹበታል ተብሎ ይጠበቃል። ዘገባው የሪፖርተራችን አዝመራው ሙሴ ነው። የህዝብ ተወካዮች ምክር ቤት አባላት የገጠር መሬትን ጥቅም እንዲሰጥ ለማድረግ ልዩ ትኩረት መስጠትና በተሻለ መንገድ ማስተዳደር እንደሚያስፈልግ አሳሰቡ። የህዝብ ተወካዮች ምክር ቤት በአምስተኛ መደበኛ ስብሰባው የተለያዩ ረቂቅ አዋጆችን ለሚመለከታቸው ቋሚ ኮሚቴዎች መርቷል። በመደበኛ ስብሰባውም ከተመለከታቸው አጀንዳዎች መካከል የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ አንዱ ነው። ዘገባው የሪፖርተራችን ሳራ ሳህለ ስላሴ ነው። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አርጋ በኢትዮጵያ የሩሲያ ፌዴሬሽን አምባሳደር አቢጊኒ ተርኪኒ ጋር ተወያዩ። በውይይታቸውም በሁለቱ ሀገራት መካከል ያለውን ትብብር የሁለትዮሽና በባለብዙ ወገን መድረኮች ማሳደግ በሚቻልበት ሁኔታና በመጪው የሩሲያ አፍሪካ የመሪዎች ጉባኤ ላይ መክረዋል። አምባሳደር ምስጋኑ ኢትዮጵያ የምግብ ዋስትናን ለማረጋገጥ በምታደርገው ጥረት የሩሲያ መንግስት ድጋፍ እንዲያደርግ መጠየቃቸውን ከውጭ ጉዳይ ሚኒስቴር ያገኘነው ዘገባ ያመላክታል። በኢትዮጵያ የማዳበሪያ ማምረቻ ፋብሪካን ለማቋቋም የሩሲያ ኢንቨስትመንት ተሳትፎ እንደሚያስፈልግ የጠቀሱት አምባሳደር ምስጋኑ ለዚህም ኢትዮጵያ በጋራ የመስራት ፍላጎት እንዳላት ጠቁመዋል። አምባሳደር አቢጊኒ ተርኪን በበኩላቸው አገራቸው ከኢትዮጵያ መንግስት ጋር በሁለትዮሽና በባለብዙ ወገን የጋራ ጉዳዮች ላይ በጋራ ለመስራት ቁርጠኛ መሆኗን አረጋግጠዋል። የጉምሩክ ኮሚሽን በመጀመሪያው ሩብ ዓመት 3.6 ቢሊዮን ብር በላይ የኮንትሮባንድ እቃዎችና ህገወጥ ገንዘቦችን እንዲሁም 258 ኮንትሮባንዲስቶችን በቁጥጥር ስር መዋሉ ተገለጸ። በገቢ ኮንትሮባንድ ከፍተኛ ፍሰት የተመዘገበባቸው እቃዎች አደንዛዥ እጾች፣ ኤሌክትሮኒክስ እቃዎችና ልባሽ ጨርቆች ናቸው። በተመሳሳይ በወጪ ኮንትሮባንድ አደንዛዥ እጾች፣ የግብርና ምርቶችና ህገወጥ የገንዘብ ዝውውር ከፍተኛውን ድርሻ ይወስዳል። ቅንጅታዊ አሰራሮች ከወትሮ በላቀ ሁኔታ መተግበራቸውን ለተመዘገበው ስኬት ከፍተኛ አስተዋጽኦ አበርክቷል ያለው የጉምሩክ ኮሚሽን በስራው ለተሳተፉ አካላትና ለመላው ህዝብ ምስጋናውን አቅርቧል። የተወዳችሁ ተመልካቾቻችን ኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። ካፍታ በኋላ በዝርዝር ወደ ያዝናቸው ጉዳዮች የምንሻገር ይሆናል። አብራችሁ ሆኖ
በብርሃን ፍጥነት ሲሆን ይፈጠራ ስራ ለፈጣሪዎቹ ተገልጦ በየመስኩ አዲስ ነገር ሲሰራ መሬት ጾሙን ያድርም የግብርና ውጤት ተትረፍፎ ሀገር ጠግቦ ያድራል ምርታማነት ከጥራት ጋር ይባዛል የህይወትን ታሪክ እስከ ወዲያኛው ይቀይራል ትምህርት ተሰልጥኖ ለሁሉም ይዳረሳል ህክምና ዘምኖ ውድ ነፍስ ይድናል በየዘርፉ ምርታማነት ይዘምናል ከዚህም በላይ ይሆናል በ5G ኢንተርኔት የማይቻል የሚመስለው ተችሎ አዲስ ነገር ይሆናል አዲስ ፍጥነት አዲስ ምቾት አዲስ አኗኗር 5G ከ1886 ዓመተ ምህረት ጀምሮ ታላቅ አገርና ህዝብ በማገልገል ላይ ኢትዮ ቴሌኮም የቴሌቪዥን 57 ቀጥሏል ወደ ዝርዝር ጉዳዮቻችን አልፈናል የመንግስት አመራሮች አቅም ግንባታ ስልጣና እንደኛው የላኛውን ችግር እንዲረዳና ለጋራ መፍትሄ እንዲተጋደል የፈጠረ ስለመሆኑ ሰልጣኛ አመራሮች ገለጹ በባህር ዳር የተሰጠ በሚገኘው 3ኛው ዙር የአመራሮች አቅም ግንባታ ስልጠና የተለያዩ የሀገሪቱ ክልሎች የተሰባሰቡ አመራሮች ተሳታፊ ሆነዋል ይሄ ነው ዋጋቸው በባህር ዳር ከተማ ከእዳ ወደ ምንዳ በሚል መሪ ቃል እየተካሄደ የሚገኘው 3ኛው ዙር የአማራሮች ያቅም ግንባታ ስልጠና መሰጠቱን ቀጥሏል። በስልጠናው ከሀገሪቱ የተለያዩ ክፍሎች የመጡ አማራሮች የሚተሳተፉ ነው። ስልጠናው አማራሩ አሁን ላይ እንደ ሀገር ከሚስተዋሉ ችግሮች በላይ የሆነ አቅም እንዲገነባ የሚያስችል ስለመሆኑ ተሳታፊ አማራሮች ተናግረዋል። ማነቆችን ፈተን ኢትዮጵያን ተስፋ ያላት ሀገር እንድትሆን የሚያደርጉ ለዚህ ደግሞ ምቹ ሁኔታዎችን እነማን ናቸው የሚሉት ነገሮች ለይቶ በተገቢው መንገድ ተጠቅሞ ስራ ሰርቶ ህዝብ አስተባብሮ ከኋላ አስከትሎ ሚሰራ የመንግስት አመራር ለመፍጠር የሚያስችል ስልጠና እየተሰጠ ነው። እዳችንን ወደ ምንዳን ቀይር ብላት ብዙ ብልጽግና ብዙ አቃፊ ነው እሱ ደግሞ ብዙ ጥረት እየተደረገ ነው። አቅም የሚገንባ ስልጠና እየተሰጠ ነው። አቅም ገንብተን የት ነው ያለሁት እኔ ምን እየሰራው ነኝ ለኢትዮጵያን ለመቀየር ምን ሊያደርግ የሚለውን ራሳችን እንድናይ የሚያደርግ ስልጠና እየተሰጠ ነው። ከሁሉም የሀገሪቱ ክፍሎች የተሰባሰቡ አመራሮች በጋራ ስልጠናውን መውሰዳቸው ልምድ ለመለዋወጥ ምቹ ሁኔታ ከመፍጠሩን ባሻገር አንደኛው በሌላኛው ጫማ ውስጥ ሆኖ ያሉ ችግሮችን እንዲረዳና ለጋራ መፍትሄ እንዲተጋ እድል የሚፈጥር ስለመሆኑም ተናግረዋል። ከየክልሉ መጥቶ በጋራ እንደዘነት ነገሮችን እንትስል የመጀመሪያ ጊዜ ነውና ይሄ ነገር በደንብ አድርጎ ያሳሰረን ወይም አንዱ ጋር ያለው ችግር ምን አይነት ችግር ነው አንዱ ጋር ያለው ጥሩ ነገር ምንድነው የሚለው ነገር በደንብ አድርገን እንድንማማርም ጭምር ያደረገበት ስልጠና ስለሆነ በዚሁ ከቀጠለን ኢትዮጵያችን ወደ ከፍታ ማማ ማድረስ እንችላለን የሚል ሐሳብ አለ። በዚህ ስልጠና ደግሞ በደንብ አመራሩ አዌርድ የሆነበት ኢትዮጵያን ወደ ሰላም ወደ ፍቅር ወደ መሰረተ ልማት ሚመራ ወቅቱን የዋጀ ስልጣና ነው ብዬ ነው ሞስደው ማለት ነው። በባህር ዳር ቆይታቸው ደስተኛ ስለመሆናቸውም ገልጸዋል። ባህር ዳሩን ሳይው በፊት በወሬ ደረጃ ነው ያዩት አሁን ጋር ባይኔ ሳይ በጣም ሁብ ከተማ ናት ደስ የምትል እና አቀባበላችም ደግሞ በጣም ደስ የሚል ደስ ያለኝ ደግሞ ከብዙ ወንድሞችና እህቶች ጋር ስገናኝ ከቤርቤር ጋር ስገናኝ በጣም ደስ ይለኛል። ሲነገር የነበረው ነገር በጣም አስፈሪ የነበረበትና አሁን ላይ ደግሞ መጥቼ ሳየው በጣም ደስ የሚል ሁኔታዎቹ ደስ የሚሉ የአየር ጸባዩ ደስ የሚል ሁሉ ነገሩ ደስ በሚል መልክ ነው እኔ ባህር ዳርን ያገኘኋት። 3ኛው ዙር የአማራሮች ስልጠና በቀጣይ ቀናትም ተጠናክሮ እንደሚቀጥል ተገልጿል። ለኢቲቪ የነዋጋቸው ከ ባርዳር በጋምቤላ ክልል ይፋ የተደረገው የግብርና ሽግግር ፍኖተ ካርታ ተግባራዊ እንዲሆን ለማስቻል ቀጣይነት ያለው ድጋፍና ክትትል እንደሚያደርግ የግብርና ሚኒስቴር አስታወቀ። በክልሉ የግብርናውን ዘርፍ ለማዘመን የተዘጋጀውን የግብርና ሽግግር ለማሳካት ከተለያዩ አካላት ጋር ምክክር ተደርጓል። ሚፍታህ አብዱል ቃድር በጋምቤላ ክልል በግብርናው ዘርፍ ያለውን ሰፊ መልማት አቅም ስራ ላይ በማዋል ዘርፉን ይበልጥ ውጤታማ ለማድረግ የተዘጋጀው የግብርና ሽግግር ፍኖተ ካርታ ወደ ትግበራ ምዕራፍ በመሸጋገር ላይ ይገኛል። የግብርና ሚኒስትሩ ዶክተር ግርማ መንቴ በፍኖተ ካርታው አተገባበር ዙሪያ ከክልሉ አመራሮችና ከባለድርሻ አካላት ጋር በመከሩበት ወቅት እንደ ሀገር በግብርናው ዘርፍ መዋቅራዊ ሽግግር በማድረግ ገበያ መር ግብርናን ለማስፋት ከፍተኛ ትኩረት መሰጠቱን ገልጸዋል። አርሶና አርብቶ አደር በልቶ ለማደር የሚሰራው ግብርና ነው።
كزي ينبرن جبرنا ودا جبرنا مر جبرنا ودا كوميرشال جبرنا ما شاغر مالتنو عندو جب باغرات اب درجة اون افريج باونو ساعت 8.6 مليون هكتار كوميرشال كلاستر تفترو ارسو نار بتوادرو ترف اندي امرت سرپلس اندي امرت سرايه يتسرانو يالو كوتاغتم جبرنا منلو منغستاچن بسطو تكرت بيانس በዚህ አመት 4 ሚሊዮን ሄክታር በትራክተር ማረስ ይችላል። ይሄ ከመታረሰው መሬት 25 ከመቶ የሚበልጥ አይደለም። ገና ብዙ ይቀረናል። የክልሉ የግብርና ሽግግር ያርሶና የከፊል አርብቶ አደሩን ህይወት ከመለወጥ አልፎ ለሀገር እንዲተርፍ ለማስቻል ተገቢው ድጋፍ እንደሚደረግም ነው ዶክተር ግርማ የተናገሩት። ግብርናን መዋቅራዊ ሽግግር እናደርጋለን ስንል ጋምቤላ ላይ ወደ ኮመርሻል ክላስተሮችን አርሶ አደሮችን ማደራጀት አለብን። መካናይዝ ማድረግ አለብን የግብርና ግብዓቶችን ማቅረብ አለብን ከዝናብ ጥገኝነት ግብርናችንን ለማላቀቅ ውሃ ተኮር የሆኑ ስራዎችን መስራት ይጠበቅብናል ለጋምቤላ ህዝብ ብቻ ሳይሆን ይሄ አቅም ስራ ላይ መዋሉ ለኢትዮጵያችን የግብርና ሽግግር ለኢትዮጵያችን የኢኮኖሚ ሽግግር ትልቅ አስተዋጽኦ ስለሚያደርግ ጭምር ነው። የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ በበኩላቸው የፍኖተ ካርታው መተግበር በክልሉ የግብርናው ዘርፍ እንዲዘምን በማድረግ ተጠቃሚነትን የሚያሳድግ ነው ብለዋል። ወጣት የህብረተሰብ ክፍላችን በማስተሳሰር የግብርና ዘርፉን ካራከር ያመራረት ዘዴ በመላከብ በአዳዲስ ቴክኖሎጂ እየታገዘን ምርትና ምርታማነት ማሻሻል አገራችን ከግብርና ወደ ኢንዱስትሪ መር ለሚታረገው መዋቅራዊ ሽግግር ክልሉ ከፍተኛ ተጠቃሚ እንደሞን በዚሁ አጋጣሚ ለመገለጽም ይወዳሉ። የግብርና ሽግግሩ ስኬታማ እንዲሆን አመራሮች፣ ተመራማሪዎችና የዘርፉ ባለሙያዎች በቅንጅት ሊሰሩ እንደሚገባም ርዕሰ መስተዳድሩ አቶ ሞዱ ጁሉ መልእክት አስተላልፈዋል። ፍኖተ ካርታም የተለያዩ እምቃቶቻችንን መሰረት በማድረግ የክልሉ ግብርና ዘርፍ ወደ ላቀ ደረጃ ለማሳደግና የምግብ ዋስትናችንን ለማረጋገጥ ከፍተኛ አስተዋጽኦ የሚያበረክቱ በመሆኑ በየደረጃ የሚተገኙ አመራሮች ለዚህ ፕሮጀክት ማሳካት ተገቢውን ትኩረትን እንድትሰጡና ለውጤት እንድትሰሩ ጥብቅ ያለ መልእክት ማስተላለፍን ይፈልጋሉ። የምክክር መድረኩ ተሳታፊዎች በበኩላቸው የክልሉ ግብርና ውጤታማ እንዲሆን ለማስቻል በጋራ እንደሚሰሩ ተናግረዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብዱል ቃድር ከጋምቤላ። ሀገራዊ ምክክሩ ስኬታማ እንዲሆን ህዝብ በንቃት መሳተፍ እንዳለበት የተወካዮች ምክር ቤት አባላት ተናገሩ። ሀገራዊ መግባባት በሚያሻቸው ጉዳዮች ላይ በስፋት ለመስራት ኮሚሽኑ ያከናወናቸው ያሉ ተግባራት አብረታች መሆናቸውንም ከኢትዮጵያ ቴሌቪዥን ዳጉ ዝግጅት ጋር በነበራቸው ቆይታ ገልጸዋል። ቶማስ አይሉ። በኢትዮጵያ የሚስተዋሉ አለመግባባቶችን በምክክር ለመፍታት ወሳኝ ሚና ይጫወታል ተብሎ የተቋቋመው የሀገራዊ ምክክር ኮሚሽን ለምክክሩ የሚያግዙ መጠነ ሰፊ ተግባራትን እያከናወነ ስለመሆኑ ይገለጻል። ከኢቲቪ የዳጉ ፕሮግራም ጋር ቆይታ ያደረጉት የስቶኬሽ ምክር ቤት አባላትም በአብዛኛው ኢትዮጵያን የሚያግባቡ ጉዳዮችን ለመፍጠር የምክክር ኮሚሽኑ እየሰራ ያለው ስራ ይበል የሚያሰኝ ነው ብለዋል። ከድሮቹ የምንለየው ይሄ ራሱ መንግስት ሀገራዊ ምክክር ኮሚሽን እንዲቋቋም የሀገሪቱ መሰረታዊ ችግር ፓርቲ ተወዳድሮ ገዢ ስርዓት መንግስት አስተዳደር ሆኖ የኢትዮጵያ ከመያግባባው በላይ ከፓርቲ ማኒፌስቶ ላይም ከፖሊሲው ጋርም ሄዶ ኢንክላይን እንዳደርግ በዚህ ዘመን ይሄ ፓርቲ በሚመረበት ዘመን ውስጥ ኢትዮጵያውያን የተሳተፉበት ኢትዮጵያ የጋራ ጉዳያቸውን የሚወስዱበት ምክክር ይደረግ ተብሎ ይሄ እንዲቋቋም ኢኒሼሽኑ መምጣት ብልጽግና ፓርቲ ማምጣቱም አሁን እየመራ ያለው መንግስት ማምጣቱ ለስኬቱ 50% ነው ማለት እምነት አለ። ከድሮ ለየት የሚያደርግ ውይይት የሚደረግባቸው አጀንዳዎች ህዝቡ ነው የሚመርጠው። ስለዚህ ህዝቡ ይመርጣቸዋል። እነዚህ ናቸው የሚያጋጩን የግጭት መንስኤ ሊሆን የሚችሉ አጀንዳዎች ለኛ እነዚህ ናቸው ብሎ ራሱ ነው የሚመርጠው። ስለዚህ ያመጣል። የዛን ጊዜ አይ አንዳንድ ቦታዎች ላይ ምናልባት ከመደበኛው የህግ ተጠያቂነት አለመኖር ብሎ ካመጡ ያንን በዛው የሚፈታበት ነው። ምክክር ኮሚሽኑ ህዝቦችን ለቁርሾች ሲዳርጉ የነበሩ የተለያዩ ጉዳዮች ላይ ምክክር እንዲደረግ ምቹ ሁኔታዎችን የሚፈጥር በመሆኑ ኢትዮጵያን ለዜጎቿ የተሻለችና ምቹ ለማድረግ የሚደረገውን ጥረት ዜጎች ንቁ ተሳትፎ ማድረግ ሊያግዙ እንደሚገባም ገልጸዋል። አግራሚ ምክክር ኮሚሽነር ኢንዲፔንደንትሊ የታጠቀነው ጀምሮ በቀደምኛ የኛ ኮሚቴ ነው የሚከታተለው። ተከታትለናል፣ ገምግመናል። ለሚኒስትሮች ምክር ቤት አቀርቧል፣ ለመጀመሪያ ጊዜ ለኛ አቀርቧል። በተደጋጋሚ የኛ ቋሚ ኮሚቴ በየሶስት ወሩ ይከታተሏል። ፓርላማ እንዳጠቃላይ ደግሞ በቀደም አራት ወር አፈጻጸማቸውንም አይቷልና በዚህ በሚደረገው ድርጊት ውስጥ እነሱ የሚያቀርቧቸው ጉዳዮች ሁሉ ላይ ተባባሪ መሆን ያስፈልጋል። የሀገራዊ ምክክር መድረኩ ግን
ሰፋ ያለ ነው ትንሽ አውርደን ትንንሽ ነገሮች የየለ ተግባሮቻችን ውስጥ ይገባል ማለት አይደለም የያንዳንዱ አሁን በመደበኛው ህግ አግባብ የሚፈቱ በመደበኛው የመልካም አስተዳደር ስርዓት መንገድ የሚፈቱ ጉዳዮችን እነሱ መንግስት የፈታ የሚሄድበት ነው የሚሆነውና በዛ ልክ የሀገራዊ ምክክር መድረኩን እንትኑን አጀንዳዎቹንም ከፍ አድርጎ የሚያመጣ ስለሆነ በዛ ልክ መውሰድ አለብን የሚል ሐሳብ አለኝ። ጠቅላይ ሚኒስትር አብይ አህመድ የህዝብ ተወካዮች ምክር ቤት ማክሰኞ ዕለት ባካሄደው መደበኛ ስብሰባው የሀገራዊ ምክክር ኮሚሽን ይዞት የመጣውን እድል ማባከን አያስፈልግም፣ ለምክክሩም ስኬታማነት ሁሉም ጥረት ሊያደርግ ይገባል ማለታቸው ይታወሳል። በጅማ ዞን ድረስ የሩዝ ምርትን ለመሰብሰብ የሰብል መሰብሰቢያ ኮምባይነር እጥረት መኖሩን አርሶ አደሮች ተናገሩ። በዞኑ ከ235000 ሄክታር መሬት በላይ በሩዝ መልማቱ ተገልጿል። አቤል ሙልጌታ። ወጣቱ አርሶ አደር ጣሊብ አባዱራ በጅማ ዞን ሸቤሶን በወረዳ ኪሼ ቀበሌ ላይ የሩዝ ምርትን በኩታ ገጠም አልምቶ ምርት ለመሰብሰብም ተቃርቧል። በአካባቢው የሩዝ ምርት ልክ እንደዛሬው ሳይሆን በትንንሽ መሬቶች ላይ ለማ የነበረ ቢሆንም ዛሬ ግን በሰፊው እየለማ መሆኑን ይገልጻል። ፊት ትንሽ ነበር የሚታረሰው፣ አልተለመደም። በአንድ ቦይም በአንድ ጥማር በሬም እየተሰራ ከዛ በኋላ ደግሞ በክላስተር ጥቂት ጊዜ ነው ተጀመረው። 200 ሄክታር በላይ ነው አሁን ያለው። ይሄ 500 ወጣቶች በላይ ነው አለ አሁን። ምግብን በራስ ለመቻል በሚደረገው ጥረት ውስጥ በተለያዩ ቦታዎች ላይ ግብርና ስራዎች እየተከናወኑ ነው የሚገኙ። በተለይም የሩዝ ምርትን በሀገር ውስጥ ለመተካት ሰፊ ስራዎች እየተሰሩ ይገኛሉ። በጅማ ዞን ውስጥ ደግሞ ከ235000 በላይ ሄክታር መሬት በዘንድሮ የመኸር ወቅት የሩዝ ምርት ለምቶ ይገኛል። እዚህ የምንገኝበት ኪሼ ቀበሌ ላይም እንግዲህ በሰፊው የሩዝ ምርት ከለማባቸው የዞኑ ቀበሌዎች መካከል አንዱ ነው። የጅማ ዞን አስተዳዳሪ አቶ ቲጃኒ ናሲር ከ170000 በላይ አርሶ አደሮችን ያሳተፈ በ9000 ኩታ ገጠ ምርሻ በዘንድሮ መኸር የሩዝ ምርት በዞኑ መልማቱንም ለኢቲቪ ተናግረዋል። 2014 7000 እንደዚህ ያን ዘንድሮ ደግሞ 235000 ሄክታር ነው ያረዝነው። ውሃውን ለይተናል። 176000 አርሶ አደር ነው ከዚህ ላይ ተጠቃሚ፣ 9000 ክላስተር ነው። እና ሩዙንም በእውነቱ ስናይ ከ2014 ተሞክሮ አግኝተን ጤፍን ቴክኖሎጂን ጨምረን መዳበሪያ ጨምረን ቨርሚ ኮምፖስት አዘጋጅተን ጨምረን በሄክታር 15 ኩንታል አይበልጥም። ሩዝ ግን ምርታማነቱ ሞዴል አርሶ አደር እስከ 100 ድረስ ያገኛል፣ 98 ሄክታር ከሄክታር ያገኛል። ግን እንደ አጠቃላይ እንደ ጅማ ዞን 41 እና 42 ከሄክታር ኩንታል ማግኘት ጀምረናል። የምርት አሰባሰብ ጥራትን ለማረጋገጥና ምርትና ምርታማነትም ለማሳደግ የኮምባይነር እጥረት ሊፈታ እንደሚገባም የሸቤሶን በወረዳ ጽፈት ቤት ኃላፊ መሐመድ አባረሻድም ይናገራል። ከዚህም በፊት በብሬል ስናርስ የነበረው አሁን ወደ ትራክተር ገብተናል ማለት ነው። ምርቱን ለመሰብሰብ ግን በቂ ኮምባይነር የለም። በአጠቃላይ ያለው ችግር ማለት ነው። ኮምባይነር አሁን በወረዳችን 4 ኮምባይነር ብቻ ነው ያለው። እነዛ ኮምባይነሮች ደግሞ ከተዘራው ሩዝ ጋር ሲናይ እኩል ስለማይመጡ ይህ እንደዚህ አይነት ችግሮች አሉ። የዞኑ አስተዳደር የኮምባይነር ማሽኖችን እያስገባ እንደሆነም ተገልጿል። በጣም ትላልቅ ክላስተር ነው። ሸቤ ላይ ካያችሁ፣ ጎማ ላይ፣ ደዶ ላይ፣ ናዳ ላይ፣ ቀርሳ ላይ፣ ጌራ ላይ ሁሉም ኮምባይነር እየጠየቁ ነው። በእጅም ስለማይቻል ዝናብም እየመጣ ስለሆነ እንደ ዞናችን ባለፈው አመት 25 ኮምባይነር ነበር። ዘንድሮ ግን ምርቱም መሬቱም ስለጨመረ ከዛ በላይ ስለሚያስፈልግ አርሶ አደሩ ትክክል ጥያቄው በማጭድ የምነሳ አይደለም። በዞኑ በዘንድሮ የመኸር ግብርና 8.2 ሚሊዮን ኩንታል የሩዝ ምርት ለመሰብሰብም ታቅዷል። ኢቲቪ ዜና 57 ቀጥሏል። የግብርና ሚኒስቴር የአርሶ አደሩን የቴክኖሎጂ ተጠቃሚነት ለማጎልበት ከአጋር ተቋማት ጋር የተለያዩ ተግባራት እየተከናወኑ መሆኑን ገለጸ። በተለያዩ አካባቢዎች የእንስሳት ልማት ቴክኖሎጂን ለአርሶ አደሩ ለማስተዋወቅ በተከናወኑ ተግባራት አበረታች ውጤቶች እየተገኙ መሆኑንም የግብርና ባለሙያዎች ተናግረዋል። ዝርያቸው የተሻሻለው እንስሳት ወተት የመስጠት አቅምም በውስጣቸው አለ። ባያዝ በአመጋገብ በጤና የተሟላ ይዘት ከተያዘሉ እነዚህ እንስሳት ምርታማ የመሆን አቅማቸው በጣም ትልቅ ነው። አሁን ምንድን ነው ሽጦም ገንዘብ ማግኘት ተጀምሯል። ሽጦም ማግኘት ከተጀመረ ደግሞ እኛ የምንመክራቸው ምክርን ሰምተው ያን ተግባራዊ ማድረግም ተጀምሯል። ለወደፊት ደግሞ ከዚህ የበለጠ ውጤታማ ይሆናል ብለን እንጠብቃለን።
ሪፖርተራችን ይድነቃቸው ሰማው እንደዘገበው የግብርና ሚኒስቴር በኩሉ ቴክኖሎጂው የእንስሳት ልማትን ለማሳደግ የተከናወነ ያለውን ስራ የሚያጠናክር ነው ብሏል። በግብርና ሚኒስቴር ተግባራዊ ያረግን ያለነው ነው እኛ ያረግን ያለነው በራሳችን ራንቾች ነው። በየክልሉ የተለያየ ወደ 8 የሚሆኑ ራንቾች አሉ። በዛ ውስጥ የተመረጡ ላሞችን አስገብተን በዚህ ሴክስድ ሴመን ያዳቀልን ጥሩ ጤት ያመጣን ያለን። ይሄ ሴክስድ ሴመን ከሌላው ለየት የሚያደርገው ምንድነው? አብዛኛው የሚወለዱት ጥጆች ሴት ነው የሚሆኑት። እኛ ደግሞ ብዙ ጊዜ ያው ዝርያን ለማባዛት ሴትና ውጤታቸው ጥሩ የሆነ የወተት ምርታማነታቸው የተሻለ ላሞችን ማግኘት ስለምንፈልግ ነውና እናዳቅለው። በሶማሌ ክልል የበጋ መስኖ ስንዴ ዝግጅት እየተከናወነ መሆኑን የክልሉ ግብርና ቢሮ አስታወቀ። በዘንድሮ ዓመት 9000 ሄክታር መሬት በበጋ መስኖ ለማልማት እቅድ ተይዟል። ሞላ ለማየው። በሶማሌ ክልል ሸበሌ ዞን ብራን ወረዳ የምትገኘው ራራን ሊቀበሌ ባለፉት 2 ዓመታት የበጋ መስኖ ስንዴ የሙከራ ምርት ተስፋ ሰጪ ምርት ተገኝቶባታል። ይህንን ተከትሎም በ14 ኪሎ ሜትር ርቀት ላይ የሚገኘውን የሸበሌ ወንዝ በሰው ሰራሽ የውሃ ቦይ በመጥለፍ የበጋ መስኖ ስንዴ ምርቱን ለማስፋት ስራዎች እየተከናወኑ ይገኛል። ይህ የምዕራብ ጎዴ መስኖ ፕሮጀክት 4000 ሄክታር መሬት ለማዘጋጀት ታቅዶ ከዚህ ውስጥም 1000 ሄክታር ስንዴ ተዘርቶ የበቀለ ሲሆን ቀሪው መሬትም የዝግጅት ስራ እየተፋጠነ መሆኑ ተገልጿል። ስታርቲንግ ፍሮም ኦክቶበር we have desired just to ባለፉት ወራት የመሬት ዝግጅት ስራውን ያከናወነ ነው። በዚህ የጎዴ መስኖ ፕሮጀክት እስከ 4000 ሄክታር መሬት እናዘጋጃለን። አሁን ግን 2000 ሄክታር መሬት ተዘጋጅቶ ተጠናቋል። ከዚህ ውስጥም ከ1000 ሄክታር በላይ መሬት ላይ ስንዴ ዘርተን አሁን እየበቀለ ይገኛል። በሶማሌ ክልል ከሸበሌ ዞን በተጨማሪ በሲቲና ሌቨን ዞን የበጋ መስኖ ስንዴ ለማልማት የመሬት ዝግጅት እየተከናወነ መሆኑን የክልሉ ግብርና ቢሮ ይገልጻል። በክልሉ በዘንድሮ የበጋ መስኖ ለማልማት 9000 ሄክታር መሬት መዘጋጀቱን የቢሮው ምክትል ኃላፊ አህመድ ኑር አብዲ ተናግረዋል። መሬት ዝግጅት ላይ በደንብ በሰፊው ሄደንበታል። በብዛት ድሮ በ ምንድን ነው ፍራንች ቡስኩት የተሸፈኑ መሬቶችን ማንጥረን ያዘጋጀናቸው ቦታዎች አሉ። አሁን በዚሁ በበጋ መስኖ ወደ 9000 ሄክታር መሬቶችን አዘጋጅተናል። ወደ 9000 ሄክታር የሚሆኑ መሬቶችን አዘጋጅተናል። ከዚህ ውስጥ እስካሁን 1335 ምናልባት ያያችሁት ይመስለኛል ኦሬዲ ሰብሉ ራሱ የበቀለበትና ታርሶ የተዘራበት ሁኔታዎች አሉ። ለዚህም የመሬት ዝግጅት በተጠናቀቀበት ቦታ አስፈላጊ ግብዓቶችን የማሟላት ስራ መከናወኑን ኃላፊው ገልጸዋል። የግብዓት አቅርቦቱ በዋናነት ሲድ ዘር የዘር አቅርቦቱ ሁሉ ነገር ጨርሰን አሁን በየቦታው አድርሰናል። እነኚህ የመሬት ዝግጅቱ በተጠናቀቀበት ቦታ ላይ የዘር አቅርቦቱ በሙሉ ደርሷል። ከዛ በዘለለ ደግሞ በክልላችን ወደ 16 የሚሆኑ ዩኒየኖችን ያቋቋምንበት ሁኔታ አለ። እነኛ ዩኒየኖች ደግሞ እንዳስፈላጊነቱ የሚያስፈልጉ ማዳበሪያዎችን ከስር በተለይ በዋናነት እነኚህ የመስኖ ስንዴ ያለበት ቦታ ላይ እንዲያደርሱ ከነሱም ጋር በደንብ በሰፊው ስራዎችን እየሰራን እንገኛለን። በሶማሌ ክልል የበጋ መስኖ የግብርና ስራ መልካም ተሞክሮዎች በመኖራቸው ስራውን በማስፋት ምርትና ምርታማነትን ለመጨመር እየተሰራ መሆኑንም ጠቁመዋል። የማዕከላዊ ኢትዮጵያ ክልል ዋና ማዕከል በሆነችው ሆሳዕና ከተማ የመኖሪያ ቤት ችግር ለማቃለል እየተሰራ እንደሚገኝ የከተማ አስተዳደሩ አስታወቀ። በግል ዘርፍ ከተገነቡ ቤቶች የቤት ባለቤት የሆኑ ወገኖች ተጠቃሚ መሆናቸውም ነው የተገለጸው። መሐመድ ራህመቶ። ሆሳዕና ከተማ የአዲሱ ማዕከላዊ ኢትዮጵያ ክልል መንግስት ዋና ማዕከል በመሆኗ ደረጃዋን ከፍ የሚያደርጉ የልማት ስራዎች እየተስተዋሉባት ነው። ይህን ተከትሎ የቤት እጥረትን ለማቃለል በተለያዩ መንገድ የቤት ልማት እየተካሄደ መሆኑን የሆሳዕና ከተማ አስተዳደር ከንቲባ ሊሬ ጀማል ገልጸዋል። በግለሰቦች ደረጃ የሚሰሩ ስራዎች አሉ። ሁለተኛ በማህበራት ቦታ አዘጋጅተን በጋራ የመኖሪያ ቤት እንዲሰሩ የምናደርጋቸው አለ። ሶስተኛ አማራጭ ደግሞ በሪል ስቴት ኮንሰፕት የሚሰጣቸው ባለሀብት ተሰማርተው በመንግስትም ይዞታ እና በግል ይዞታቸውም በኢንቨስትመንት መልክ ወስደው የሪል ስቴትን ስራ እንዲሰሩ የማድረግ ስራ እየተሰራ ነው። በግሉ ዘርፍ በቤት ልማት ከተሰማሩ አካላት አንዱ የሆነው ፒራሚድ ኮንስትራክሽን በርካታ ቤቶችን እየገነባ ይገኛል። አጠቃላይ የቦታው ስፋት 35,000 ካሬ አካባቢ ነው። ሌላ ቦታ የኤሌክትሪክ መስመር በላይ ነው የሚዘረጋው። እኛ ግራውንድ ላይ ቀብረን በስር አዘጋጅተናል።
ይሄ ትንሽ ለየት ያለና የተሻለ ነገር ይዞ መጥቷልና ግቢውንም ቪአይፒ ያደርገዋል ብለን እናስባለን። የውሃ መስመሮች በማይቆፈር መልኩ በስር በጥንቃቄ ተቀብረዋል። የፍሳሽም የአስፋልት መንገድም ያው ምንም የምታዩት ነገር የተከፋፈተ ነገር የለም። ሴልም የሚባል ሳይት አለን። የመኖሪያ መንደሮች አሉ፣ G+2ዎች፣ ባለ 4 እና 5 ኮከብ ሆቴሎች አሉ በጅምር ላይ ያሉ። ቀጥሎ ደግሞ TTC የሚባል ሳይት አሉ። ሳ በላይ የሆኑ ደግሞ G+1 ሪል ስቴቶች የሚገነቡ አሉ። በግንባታ ሂደቱ ለበርካቶች የስራ እድልና ለከተማዋ ገጽታም የበኩሉን እያበረከተ እንደሚገኝ ዋና ስራ አስኪያጁ ዳንኤል ተድላ ይገልጻሉ። ከ50ሺና ከ60ሺ በላይ ሰራተኛ እዚህ ግቢ ላይ በ6 ዓመት ውስጥ ተጠቃሚ ሆኗል ማለት ነው። ሆሳና ከተማ ዘርፈ ብዙ ጠቀሜታዎች አለው። አንደኛ ሌሎች ባለሀብቶች ድፍረት እንዲኖራቸውና እንዲነሳሱ ሰዎች እነዚህም ቤቶች አይተው የተሻሉ ቤቶች ይሰራሉ ሌሎች ባለሀብቶች። ይሄ ከተማውን ገጽታ ይቀይራል። ሶስተኛ ደግሞ ምንድን ነው የስራ ባህል። እኛ አሁን ለምሳሌ በ6 ወር ይሄን ቦታ ስንሰራ ቀን ከሌሊት እየሰራን ነበረ። ባውዛዎች ገጥመን ሌሊት እንሰራለን፣ ቀን እንሰራለን ለተባለው ጊዜ እንዲደርስ ማለት ነው። እና የተሻለ የስራ ባህልም ይለምዳል ህብረተሰቡ ብለን የቤት ባለቤት የሆኑ ወገኖችም ተጠቃሚ መሆናቸውን ገልጸዋል። ሁሉን ነገር ጨርሶ ውሃ፣ ማብራት ስማዙሩ ሰጥቶናል። ይሄው እየኖርንበት ነው። አሁን እኔ ስገዛ የነበረበት ዋጋ እና አሁን ያለበት እኔ ነኝ ተጠቃሚ፣ ሰውየው ሳይሆን እኔ ተጠቃሚ ነኝ። እኔ አሁን ለምሳሌ እህቴ ውጭ አለች፣ ገዝቼ ላታለሁ፣ እዚሁ ማለት ነው ገዝቼ ላታለሁ። እና በጣም ደስተኞች ናቸው። በሆሳና ከተማ ከቤት ልማት ጎን ለጎን ሌሎች የሆቴልና መሰል ኢንቨስትመንት እንቅስቃሴዎች እየተነቃቁ ሲሆን ባለሀብቶች ወደ ከተማዋ መጥተው እንዲያለሙም ከንቲባው ጥሪ አቅርበዋል። ኢቲቪ ዜና 57 ወደ ውጭ ጉዳዩ ተሻግሯል። እስራኤል በጋዛ እያካሄደች ያለውን ወታደራዊ ዘመቻ ተከትሎ ደቡብ አፍሪካ ሀገሪቱ በዓለም አቀፉ ፍርድ ቤት ልትጠየቅ